በስራ ቦታዎች ላይ በስራ ጫና በቂ የሆነ ክፍያ አለማግኘት ና ሌሎች ምክንያቶችን ተከትለው ሰራተኞች ላይ የሚከሰቱ የአይምሮ ጤና ችግሮች አስፈላጊውን ትኩረት እያገኙ አይደለም ተብሏል የኢካ ኮተቤ አጠቃላይ ሆስፒታል አእምሮ ጤና ቀንን ምክንያት በማድረግ ባዘጋጀው መርሃ ግብር ላይ በኢትዮጵያ ያሉ መስሪያ ቤቶች ውጤታማ የሆነ የሰው ኃይል እንዲኖራቸው የሚሹ ከሆነ ለሰራተኞቻቸው ምቹ የሆነ የስራ ከባቢን ሊፈጥሩላቸው እንደሚገባቸው ሲነገር ሰምተናል ሙሉ መረጃውን ረዴት ሸቱ ዝርዝር አሰናድተዋለች ብሩክ ያቀርበዋል ወይዘሮ እሌኒ ምስጋናው በተለያዩ የኢትዮጵያ ክፍሎች የሚገኙ ከመቶ በላይ አባላቶችን ያቀፈው የአእምሮ ህክምና አገልግሎት ተጠቃሚዎች ማህበር ፕሬዚዳንት ናቸው እሳቸው እንደሚሉት በስራ ልምዳቸው ትላልቅ በሚባሉ ተቋማት ውስጥ ያገለገሉ ቢሆንም በስራ ህይወታቸው በገጠማቸው የአእምሮ ጤና ችግር የተነሳ ግን ላለፉት 24 ዓመታት የዘለቀ የአእምሮ ችግር ተጠቂ ሆነዋል እንዳጋጣሚ ያው እኔ የምቸገርበት ህመም ትንሽ ከበድ ያለ የስሜት መዋዠቅ የሚያስከትል ህመም ነው ባይፖላር ዲስኦርደር ይባላል እና በስራ ቦታ ላይ ወጥ የሆነ ባህሪ የማላሳይበት ጊዜያቶች ነበሩ ወድጄ ሳይሆን በህመሙ ምክንያት ማለት ነው አንዳንድ ቀን አደለም ስራ ቦታ ሄዶ ውሎ መግባት ይቅርና አይኔን መክፈት እንኳን መከራ የሚሆንበት ጊዜ አለ ካልጋ መውረድ እንኳን ትልቅ ፈተና የሚሆንበት ጊዜ አለ ወድጄ ሳይሆን በህመሙ ምክንያት ሰንፌ ሳይሆን በህመሙ ምክንያት በጣም ትልቅ ዲፕሬሽን ውስጥ የገባሁባቸው ጊዜያቶች አሉ ራሴን ለማጥፋት ብዙ እቅዶች አቅጄ ደብዳቤ ጽፌ ብዙ ሂደት የሄድኩባቸው ጊዜያቶች አሉ ምንም እንኳን ባለታሪካችን ወይዘሮ ሌኒ በነበሩበት የሥራ መስክ የበኩላቸውን አበርክቶ የነበራቸው ቢሆንም የአእምሮ ጤና ጉዳያቸው ግን አቅማቸውን አሟጠው እንዳይጠቀሙ ከማገዱ በላይ በማኅበረሰቡ ዘንድ ስለ አእምሮ ጤና ችግር ካለው ግንዛቤ ጋር ተዳምሮ እሳቸው ለገቡበት ችግር ተጨማሪ ፈተና ሆኖ ጫና እንደፈጠረባቸው ይናገራሉ አንዳንድ ጊዜ ደግሞ ፈቃዴን ከመጨረሻ የተነሳ አንዳንድ ጊዜያት ካለደሞስ ፈቃድ የመውሰድ ግዴታ ሁሉ ነበረብኝ ይሄ ሁሉ የመጣው በምንድነው? ነው ፍራቻ ነው የአእምሮ ጤናን በስራ ቦታ ላይ ቅድሚያ ባለመስጠት ምክንያት እኔ ገና ለገና ይጠቋቆሙብኛል ገና ለገና ዲስክሪሚኔት ያደረጉኛል ስራዬ ላይ ተጽዕኖ ያሳድራል ስለዚህ የአእምሮ ህመሜን በድብቅ መያዝ ያለብኝ ገበናዬ ነው ብዬ ነው ስኖር የነበረው ማለት ነው እንደ ወይዘሮ ሌኒ ሁሉ በስራ ቦታዎች ላይ የሚስተዋሉ ከስራ ሰዓት ውጪ ሰራተኞች በስራ ተወጥረው መዋል በቂ የሆነ ክፍያ ለማግኘት በሚሰሩት ስራ ደስተኛ ለመሆን እንዲሁም በአለቃና ሰራተኞች መካከል ጥሩ የሆነ የመግባባት አለመኖር በሰራተኞች የአእምሮ ጤና ላይ ችግር ከሚፈጥሩ ምክንያቶች መካከል እንደሚጠቀሱ የአእምሮ ጤና ባለሙያዎች ይናገራሉ ለዚህም መስሪያ ቤቶችና አለቆች ችግሩን በመገንዘብ ለሰራተኞቻቸው ምቹና በስራቸው ውጤታማ እንዲሆኑ የሚያስችል የስራ ቦታና ሁኔታ መፍጠር የግድ ያስፈልጋቸዋል ነው የሚሉት ከዚህ ባለፈም በተቋማት የሥነ ንቦና አማካሪ ክፍል እንደ አንድ የሥራ ዘርፍ መካተት ቢችል ይህ ካልሆነም በተለያዩ ጊዜያት በዚሁ ጉዳይ ላይ ሰራተኞች በስነ ንቦና አማካሪዎች ስልጠና የሚያገኙበት አሰራር ቢበጅ ሰራተኞች በስራ ቦታቸው ላይ አስፈላጊውን ውጤት እንዲያስመዘግቡ ያግዛቸዋል ተብሏል አምሯችን ጥሩ መንፈስ ውስጥ እንድንገባ የሚያደርጉን ኤንቫሮንመንቶች አሉ ይታወቃሉ ለምሳሌ ተፈጥሯዊ የሆኑ አረንጓዴ የሆኑ እንትኖች ክፍት ቦታዎች መኖራቸው ያልተጨናነቀ ቦታ መኖሩ እንዲሁም ደግሞ ከስራችን ጋር ስራችን ለማሳለጥ የሚያስፈልጉ መሰረተ ልማቶች መሟላት መሆን አለበት የስራችን ሙጤት እንደዛ ሲሆን የተሻለ ይሆናል ና ይህ ሁሉ ከአሰራር ባህል ና ከመስሪያ ቤቱ የስራ ፍልስፍና ይመነጫል መስሪያ ቤቶች የሰራተኞቻቸውን ጤንነት በሚመለከት ከሆስፒታሎች ጋር አግሪመንት ይፈጽማሉ ስለዚህ አንዱ ለምሳሌ የሚያደርጉት ግንኙነቶች ውስጥ የአይምሮ ህክምና ያለበት ቦታ የአይምሮ ህክምናም አንዱ የሚያገኙት አገልግሎት እንዲሆን ማድረግ መቻል ይችላሉ ቀደም ሲል ታሪካቸውን የዘገባችን መነሻ ያደረግ ነው ወይዘሮ ሌኒም ባለሙያዎቹ እንዳነሱት ሁሉም መስሪያ ቤቶች ለሰራተኞቻቸው የአእምሮ ጤና ጉዳይ ቅድሚያ ሊሰጡ እንደሚገባ አንስተዋል ከዚሁ ጋር በተገናኘ ታዲያ የአእምሮ ጤና ቀን መድረኩን ያዘጋጀው የኤካ ኮተቤ አጠቃላይ ሆስፒታል የአእምሮ ጤናን ለመጠበቅ በቀጣይ የአእምሮ ጤና የልህቀት ማዕከልን ለመገንባት አቅጃለሁ ብሏል በነገራችን ላይ ከአጠቃላይ የዓለም ህዝብ ውስጥ 62 በመቶ ሰራተኞች እንደሆኑ የሚጠቁመው የዓለም ጤና ድርጅት መረጃ ከእነዚህ ሰራተኞች ውስጥ 15 በመቶ ከቀላል እስከ ከባድ ደረጃዎች በሚደርሱ የአእምሮ ጤና ችግሮች ውስጥ ያልፋሉ ይላል